بال تفلقي علش غرا جبتوشال بال قومي متامنيو صوت افا زمنش كله تبلى ساري يمجرش اغزابير يناغرنيال بلاش نو زي بيتي متاش اه قنيش نو امين عجبجب الاغزابير كبر تصطا نفاست ارغو اندميا وسدو اسك زاري يا يهون مكرا اسك زاري درش عليك اسكبتن غرا يتغاباباتن لسو افت الفا يتسطبتن يا الغداي يا اغزابير سات ارغو كفيتو ياتفاو اتامن بلايا داغم زور بر لا ستاي لمسكانا مقوم يهونن كزي بالا زور بلا يا يا تالكسن زور بلا كن يا يا متامسكنو نغير ياغنيا حال يهننا مالفكو تمسكن ايه مولا تبارك ايه تكفتا انور الله الله يميل سراويت كن سبيت يتايغنيا منو امين بتل እግዚአብሔር የቀባይ መስከር እስከ ዛሬ ድረስ ያየሆን ምን እንደወሰደው ሳታክክ ከቤት ይነሳ ከጤንነት ላይ ይነሳ ከልጆች ላይ ይነሳ ከስራክ ላይ ይነሳ ሃሌሉያ የህወቴ ማብቂያ ዛሬ ነው ያልኩበት ያ ቀን አልፈ አለፈ ቀውጤው ሰዓት አልፎ ማለፌ ከርሞኛል አሁን ማን ሊነካይ ጅግሬን ተብቋል ተብቋል ጅግሬን ተብቋል ያሳለፍኩት አባጣ ጎርባ ጎርጓት ገደሉ ማመሪ ሳደኛል ለካሳባብዬ ሰሞና ከብራል እንዴ ብሎ የሚዘምር ሰው ዛሬ ለሊት ይታየኛል አሁን እዚህ ጉባኤ ያለህ እግዚአብሔር ስራህን እየሰራ አንተ እዚህ ያለህ አማኑኤል ታሪክ እየሰራ ምን ነው ወለ በአማን በተለይ ብዙ ዘመንሽን ግራ በመካባት ነገሮች በሙሉ ፌል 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 ያደረጉ ብዙ ብልሽቶችን ያስተናጋጅ ሴት እንደሆንሽ አያለሁ በመንፈሴ yes not shot not no ዛሬ ላይ ሰዎች ስላንቺ ሲያስቡት ምን ሆናለች ምን ነክቷታል በሚ በሃሜት ውስጥ ቁጭ ብለዋል yes አጂም የነሱ ንግግር ከመስማት ወዴት ልሂድ የተናገርከኝ የት አለ በሚ አጣብቀኝ ውስጥ ላይ ያለሽ እውነት ሻት yes እግዚአብሔር እንደዚህ ያለኝ ይሄ አመት ሳይያልቅ አሜን ተናጋሪዎች ይያሉ ስራሽን ጨርሻ አሜን አሜን ላለ ሁሉ ይሁንለት አሜን አስቴር ምትባል የአንድ ልጅ እናት ባለ ፈታይ ሴት አያታ እኔ በሰላሳ ዘጠኝ ቁጥር ጫማ የተደከመውን ትግንት እግዚአብሔር ዛሬ አፍርሶታል አሜን እየሄርሽ ነው የሚበላሸው ተራምደሽ ነው የሚበላሸው እውነት ሸት እውነት አንድ ቦታ ቆመሽ አይደለም እየተንቀሳቀሽ ያለ ነው ያንቺ ነገር ፌልም ያረጋው yes ሊሄር ነው ሊይዝ ነው ስትይ ነው የሚበላሽብሽ እግዚአብሔር ግን እየቸርች ነሽ እኔ ከኤርትራ ነው የመጣ ቸርች የለም ኤርትራ አይ አለ ነበር ማለት ትቸገራለሽ ትንሽ ኦኬ ስለዚህ ነው ጻጥ ያልሽ አዎ ስለዚህ አስተርጓሚ ትፈልጊያለሽ እሺ ትንሽ ይችላል ባል ትፈልጊያለሽ አዎ በደንብ አሁን እዚህ ቤት የመጣሽ ባል ለመወሰር ነው ለመጸለይ ባል አዎ ውሰጂ አሜን አቃለቀ አጨብጨበለ ከየታ ክብር ሰለ እግዚአብሔር ያወራኛለው ነገር የሶስት ልጆች እናት ትሆኛለሽ አሜን ሁለት ወንዶች አሜን አንድ ሴት አሜን ታቀያታለሽ ምንሽ ናት ታላቅ ማና እሷ ናት ስለዚህ አሁን አማርኛ ተሰማያለሽ አንቺ ትንሽ እሷ ምን ሆናለች ይያሉ ያወራሉ ሰዎች አው ምን ሆናኑ ግን አረብስማ ምን ቆጭ ያደረጋት ብለው ያሟል አው ከቤተሰብ ነው ወሬ ያለ አው አንቺ የለም ባል ይሏታል yes ግራ ገብቷታል አው እግዚአብሔር እንደዚህ ያለኝ ነው በሚቀጥል ወራቶች ባል ይመጣል አሜን ለከና yes አው ትክክል አሁን ገብቶሻል አሜን ስለዚህ አንቺ ልብ ውስጥ አሁን ሀብቴ ማከማቸት ይሁን አይደለም ባል አግብቶ ወልዶ አቅፎ ምን
ይሄ አንቺ ውስጥ አለ ይሄ እንደሚሆንልሽም እግዚአብሔር ተናግሮሻል በሰው የተጎዳሽ ሰው ነሽ ሰው ጎርቶሻል በጣም እግዚአብሔር ግን እንደዚህ አለኝ በካሳ ወደ አንቺ መጥቻ አሜን ተፈጸመ አሜን አጀንባችሁ ለጌታ ክብር ስጡስ ከኤርትራ ነው መጣሽ ተመለሰሽ ኤርትራ ነው ምትሄጂ አይሄድ አትሄጂ ካናዳ ለላከሽ አሜን አይረሲብ አሜን በሩ አይከፈት አሜን ይከፈት በኢየሱስ አንቺ አሁን ኢትዮጵያ መኖር አትፈልጊ አዎ አይፈልግም መሄድ ነው የምፈልገው መሄድ ነው የምፈልገው ባሊዞ መሄድ ነው የምትፈልገው ወይስ አዎ ባሊዞ ልጆች ይዞ ሆነ አሜን አጀምጥባችሁ ለጌታ አንተ ነገር ያነሰ ነው እየመጣ ያለው አ የቸርች ነው እኔ እዚህ አዲስ አበባ ቸርች የክብር ህይወት የክብር ህይወት ቢራም ይጠጣ ሰው ታካለ ያ በዙሪያ ያሉ ማቃቸው ሰዎች አሉ ኦኬ በዙሪያክ ነው አሉ እንጂ አንተ በተአምር ነክታታል ጭራሹ በዚህም የተሰራብ ስራ አለ እግዚአብሔር ዛሬ አፍርሶታል አሜን ምን ነው አሜን ማለት አሜን ያው ቅዱስ እግዚአብሔር መስከረ በማገለግለው በእግዚአብሔር ፍሬት ላይ ቆምኩት ቱታ ታቃል እንደዚህ ይለበስ ቱታ አኪሞች የሚያደርጉ ጓኑ ሳይሆን ቱታ ሙሉ ቱታ በሙሉ ቱታ ቱታ ነው ማየው ጋራጅ ላይ የሚለብሱ ሰዎችን ነው ማየው እና በዚያ ይሄ ሰው ያስቱ ማለት ቁጭ ብትሉት ለከራ ስለዚህ ሙሉ ወጥ ከቆለባችሁ እጁን አጥታችሁ ጋር ካሰራችሁ እዛ ቁጭ ነው ምትሉ ምናችሁም አይታይ እንትነ ያንተ ነገር እንዳይታይ እንዳይበሳ በጥንቆላ ቤት ላይ ይሄ ሰው ሟርተኛ ሰው ነው እጁ ላይ ትልቅ የብር ቀለበት ያለበት ሰው ነው ቀለበቱ ላይ ራሱ አሁን እኔ በመንፈሴ ሳይ የእባብ ስዕል ነው ያለበት የሰው ያንተ ነገር ታፍኖ እንዲቀመጡ እንዳይዘረጋ ውስን ሆነ እየተበሳጨ እየተቆጣ እንድትኖር ያሰራው ስራ እግዚአብሔር ዛሬ አፍርሶታል አሜን ከብዙ ነገር ያመለጥክ ሰው አንተ yes ወዳጆችህም ጓደኞችህም አንተ እዚህ መድረስ ይገርማቸዋል እነተን ከበስተጀርባ የሆነ ነገር እንዳለ አድርገው ነው የሚያወሩት ፕሊስ በደንብ አውራኝ ልክ ነው አንተን ግን የረዳ የእግዚአብሔር ቀኝ ነው yes አህ የእውነት ነው ስለዚህ ለሰው ሁሉ ስታወራ የትላንትና ያን ያስረሳኝ እኮ የረዳኝም የኔ ያልኳቸው ሰዎች አሁን ያለውበት ቦታ ትደርሳለ ብለው አላወሩ እውነት ነው ያደረሰኝ እግዚአብሔር ነው እግዚአብሔር ነው እያልክ ነው ከሰው ጋር የምታወራው አህ እውነት ነው ትንሿን ነገር ነው እግዚአብሔር እየተመረ እየተመረ ብዙ ያደረገልህ እነት ይሄ ብዙ በስቶ እንዳሄድ ታፍነ በሐዘን እንድትቀመጥ የተደረገውን መርገም ቶሎሳ የሚባል ሰው ያው እግዚአብሔር ቅዱስ መስከረ ያሰራውን ስራ መድኃኒዓለም ዛሬ አፍርሶታል አሜን አኛች ከፈርጉና ፈረሰ በሉስ አሜን ወንድ ልጅ አለክ 3 ወንድ ልጆች አለኝ አዎ የመጀመሪያው ልጅ ወንድ ነው ወንድ ነው ታሪክ ያለው ልጅ ነው አዎ yes አጨብጭበለ ጌታ ክብር ይሰጣል ግን የመጀመሪያ ልጅ እግዚአብሔር የሚፈልገዋል ሰይጣንም በህይወት እንዳይኖር ይፈልገዋል እውነት ነው እና ስለዛ ልጅ ስታስቡ እግዚአብሔር ሞ ሰብሮለት አው በህይወት የሚያኖረው ልጅ ነው አው በጣም እውነት ነው እውነት አምሮ በጣም ስማርት ይሆነ ዋው እውነት ነው የሚናገረው ንግግሮች ውስጥ ጥበብ የተቀላቀለበት እውነት ነው አጨብጭበለ ጌታ ክብር እግዚአብሔር እንደዚህ አለኝ ይሄ ልጅ ታላቅ አገልጋይ ይሆናል አሜን ዋው እግዚአብሔር እንደዚህ አለኝ ለራሴ ስራ በህይወት አኖረዋል አሜን አሜን ያለ ልጆቹ እንደዚህ ይሆናል አሜን ስለዚህ ብዙ ሞቶችን ያለፈ
كنا ناتو ما يصير لي يلت على تيف اللجو ينبرة لجنا ولجك بزو ما كره يوم بتلج عهونو بقرون كان قومو ميدي شلو بزونا قرني هونو إيه تارك لنا قرينا آي أتاك إخبار بيت قبطان آمين أنت بتبين كده تكبر آمين تلو سايا سر راو سرام يفرس أيهون آمين أفنن دي لانتا آمين أفنن دي توتا يا لوجيتا أنا زي أنا سوف نانتا نلبس أرلما ساين كاساكاس اندي سر اندي كمت يتدرغون درغيت يني جيتا اللهنيا سونا ابيت اغزابر لني مياوراي نغر سو منكاتا تود سو كنكا غن كزي سو غا داغم مغناني تاتفلك اونت نو نا اللهنيا سونا الليح اللبت انت وست معنات سو لا يالدرسم قوي مش درس كالكوني جيتا درسوان على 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 سو غا مدرس Good. There's also sugar cometa back. And they corrupt, corrupt. Unatma. And get it corrupt all in your dragon because I saw that men of mine at fellowship, men of mine at attack. Zorakark is over. Sabrina. Amen. Men no member. Is it again? Yes, Rail could just look Xavier boy. Legend. Yes, so yelling legitimate, but a domain of Xavier. Amen. Amen. Gator. دمو بتام كوجي يلج بيسوس ناتان يبرال ناتان يبر اجتماعو لغيتا كبر سنتوست ناتان اللي بيفلق اوري تكلبطوا امين اي موت بيوتي نورال يس امين نا طببنيا لجنا واو لك نغغروچو راسو اندا لج ادل ادل يونه مياساسا نغغري يالو لج اونت نو يي اسو لو نو مياورا واو لكنا I am a little bit. هي بجزابر آب بجزابر ولد بجزابر من فسكتوس بلاو لا يفتح. آمين. يسوع سنتنا أذكركم.